ሰላም ሰላም ውድ የዩቲዩብ ተከታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ይሄ ኬፓድ ስልክ እንዴት አንሎክ እንደምናረግ ነው። ይሄ ማለት ፓስዋርዱን ረስተን እንዴት በቀላሉ የተረሳውን ፓስዋርድ መክፈት እንደምንችል ነውና ይሄን ቪዲዮ ስትመለከቱ ሰብስክራይብ፣ ላይክ እና ኮሜንት ማድረጋችሁን እንዳረሱ ስለተመለከታችሁ አመሰግናለሁ። እንደምታዩት አሁን ይሄ ስልክ SICCO ይባላል። እንግዲህ ይሄ ሞዴል ሆነ ወይ ደግሞ ሌላኛው የSPD SPD ስላችሁ ኖርማል አሳጥሬው ነው ስሙና እንደዚህ አይነት ስልኮችን እንዴት አንሎክ እንደምናረግ ነው። በመጀመሪያ ደረጃ ሚራክል ቦክስን እንጠቀማለን። ሶ ሚራክል ቦክስን ስንጠቀም አሁን እንደምታዩት ኤምቲኬ ያለ SPD ያለ ኳልኮሞች አሉ። ይሄ ስልክ SPD ነው። ያን እንዴት እናያለን የሚለውን CPU checker application በቀጣይ ቪዲዮ አዘጋጅቼ አሳያችኋለሁ እንዴት አይደንቲፋይ እንደምታረጉ CPU-አችሁ ማለት ነው። ስለዚህ እንዳያችሁት አሁን SPD 6631E ላይ አብዛኛው SPD keypad ስልኮች 6631E ናቸው። ያንን 6631 ላይ ካረኩት በኋላ እንደምታዩት ስልኩን 0 በተነጫናለሁ። 0 ማለት ነው። ከዛ 0 ማለት ቡት ኬይ ነው። የዚህ ስልክ ቡት ኬይ 0 ነው። 0ን ተጫናችሁ ከዛ በኋላ ኬብሉን ታስገባላችሁ ማለት ነው። USB ኬብሉን እንደምታዩት አሁን እያስገባው ነውና USB ኬብሉን ካስገባችሁ በኋላ ኢሚዲየትሊ አይደንቲፋይ ያረጋል ኮምፒውተራችሁ ስልኩ ማለት ነው። እንደምታዩት አሁን አይደንቲፋይ አርግቷል። ሲምፕሊ ዳታውን አናላይዝ ያረግና ኮዱን እዛው ጋር ይነግራችኋል ማለት ነው። አሁን ይሄንን አናላይዝ ካረገ በኋላ ኮዱን እዛው ስክሪኑ ላይ ዲስፕሌይ ያርግላችኋል። ያዛ ያንን ኮድ መሙላት አለቀ ማለት ነው። አሁን ጨርሷል። እንደምታዩት አንሎክ ኮድ የሚለው ነው የዚህ ስልክ ሴኩሪቲ ኮዱ። ስለዚህ USB ኬብሉን ከነቀልኩኝ በኋላ ድንጋዩን አንዴ አውጥቼ እመልሰዋለሁ ማለት ነው። ያንን ካረኩኝ በኋላ ስልኩን እናበራለን። አብርተን አንሎክ ኮድ የሚለውን እንሞላለን ማለት ነው። ኮዱን እዛ ኮምፒውተራችሁ ላይ የሰጣችሁን ኮድ ማለት ነው። እንግዲህ እንደምታዩት አሁን ኮምፒውተሩ ላይ ያለውን ኮድ እየሞላው ነው። ይሄንን ቪዲዮ ሼር፣ ላይክ እና የተለያዩ ኮሜንት መስጠት እንዳረሱ። ይሄንን ይረዳኛል። በጣም አመሰግናችኋለሁ እንግዲህ ላይክ እና ሼር ስላደረጋችሁ። አሁን ይሄንን ስልክ በቀላሉ ምን አድርገናል ማለት ነው፣ ከፍተናል ማለት ነው። እንደምታዩት አሁን ሲምፕሊ ስልኩ ተከፍቷል። እንግዲህ አጭር ቪዲዮ ነች፣ በጣም አስተማሪ ነች፣ በጣም ቀላል ነች። እንደሚረዳችሁ ተስፋ አረጋለሁ። አመሰግናለሁ። ሰብስክራይብ፣ ላይክ፣ ሼር ማድረጉን እንዳረሱ። ገዳፕ ነኝ። ቴንክ ዩ ሶ ማች።